ሰላም ደህና ያስጠልኝ ውድ የማቲዩስ ጌምስ ተከታታዮች በሙሉ ዛሬ ስለ ፎቶሾፕ እያንዳንዷን ነገር እነግራችኋለሁ ማለት ነው። ፎቶሾፕ እንዴት ዩቲዩብ ታምኔል እንሰራለን፣ በፎቶሾፕ እንዴት አማርኛ እንጽፋለን፣ በፎቶሾፕ እያንዳንዱ ፕለጊኖች ምንድናቸው፣ በፎቶሾፕ ምን የተለየ ነገር እናገኛለን የሚለውን እያንዳንዱን ነገር እነግራችኋለሁ። የምጠቀመው ፎቶሾፕ 2018 ነው እና አንድ ሌላ ቪዲዮ ሰራላችኋለሁ እንዲ ፎቶሾፕ ላይ ቀን የሚቆጥረውን ትራይል ዴይ ወይም ካፒታላችሁ ትራይል ዴይ ወይ ቀን እያቆጠረ መጨረሻ ላይ 00 ሲገባ እንዴት እሱን ማለፍ እንችላለን የሚለውን ነገር በሌላ ቪዲዮ ሰራላችኋለሁ። ለጊዜው ግን አሁን ይዤላችሁ የመጣሁትን ፎቶሾፕን እንዴት በአጠቃላይ እንጠቀማለን የሚለውን መልስ ለመመለስ ነው ይዤላችሁ የዛሬ ቪዲዮ የመጣሁላችሁ። እንደምታዩት እዚህ ጋር የኔ ፎቶዎች አሉ የምሰራባቸውን። ግን ለመጀመሪያ ጊዜ ፎቶሾፕን እንዴት እንጠቀማለን የሚለውን ነገር ነው። መጀመሪያ ማሳያችሁ ነገር ፎቶሾፕን ለመጀመር ክሬት ኒው የሚለውን ነገር እንነካለን። ትራይል ዴይ ምናምን ያልኳችሁ እዚህ ጋር የሚቆጥረው ቀንን እንዴት እንደምናልፍ በሌላ ቪዲዮ ሰራላችኋለሁ። ለጊዜው ፎቶሾፕን እንዴት ፎቶ ለዩቲዩባችንን ማቀናበር እንችላለን የሚለው መጀመሪያ እንደነገርኳችሁ ክሬት ኒው የሚለውን ስነኩት እንደዚህ ነገር ያመጣላችኋል። በዚህ ጋር በ ዌብሳይት ላይ ይነግራቸዋል ምን አይነት ስንት ፒክስል በስንት ፒክስል እንደምንጠቀም 1280 በ800 አለ 4400 አለ እና ባክግራውንዱን ካለር ምን ማድረግ እንደምችሉ ይነግራቸዋል። ግን ብዙ ጊዜ የምንጠቀመው እዚች ጋር የምትያዩትን ወደ ፒክስል እንቀይራታለን። ከዛ እዚች ጋር 1280 በ720 ማለት ነው 720 ሪዞሉሽኑ ብዙም እንትን ችግር የለውም፣ ግን 300 ነው እኔ ብዙ ጊዜ ማረቀው። ከዛ ክሬት የሚለውን እንነካለን ማለት ነው። ይቺን ያክል ኢዚ ነች። ከዛ እንደምታዩት ባክግራውንዳችን ይህ ጠቅላላ ባክግራውንዳችን ይባላል። ይህም ባክግራውንዳችን በሚመጣበት ጊዜ ፎቶ እዚህ ባክግራውንድ ላይ ለማስቀመጥ ቀላል ነው፣ በጣም ቀላል ማለት ነው። ፋይል እንነካለን፣ ኦፕን እንነካለን። ኦፕን ከነካም በኋላ የፋይላችንን ጠቅላላ ፎልደር ይከፍትልናል ማለት ነው። ከዛ በኋላ እዚህ ፎልደር ላይ እንገባና ፎቶአችንን እንመርጣለን ማለት ነው። ምን አይነት ፎቶ ነው እኛ ለፎቶሾፓችንን የምናቀናበረው የሚለው ለምሳሌ ይሄን ፎቶ እና ይሄን ፎቶ መርጠናል እንደምታዩት እዚህ ጋር እና ፎቶ ከተመቻችሁ እዚህ ጋር ማስተካከል ትችላላችሁ። ኮንቨርት ናውቱ ኖርማል ሌየር እናደርገውና እናንቀሳቀሰዋለን በምን ቦታ ላይ ያያዝልን የሚለውን ቦታ ማለት ነው። ከዛ ይሄ አሁን እንደምታዩት ዙም ኢን ዙም አውት ያረኩኝ አሁን ይሄ የዩቲዩባችን ፊት ለፊት ባር ነው ማለት ነው። እንደዚህ ዩቲዩብ ላይ ገና እንዳስቀመጣችሁት ሙሉ ይዛል ማለት ነው። ሁለተኛ ስለ ባሮቹ ራሱ ይነግራችኋል፣ እንትን ይሰጣችኋል፣ ክሉ ይሰጣችኋል። እንደምታዩት እዚህ ጋር ስናኩት ይነግራችኋል እንዴት እንደምናረግ እያንዳንዱ ነው። ያው ላስተር ቱል ይባላል። ፎቶቹን እንትን እንዲኖሩ ብለር እንዲኖሩ ያደርጋል። እዚህ ደግሞ ኩክ ሰሌክሽን ይባላል። አንድ ነገር እንደዚህ ኩክ ሰሌክሽን አድርገን ወደ ሌላ ቦታ መውሰድ እንችላለን ማለት ነው። ለምሳሌ እያንዳንዱ ነገር ቀስ በቀስ አስረዳቸዋል። ይህ ደግሞ ክሮፕ የሚያደርግልን ፎቶችንን እንዴት ከአንድ ቦታ ወደ አንድ ቦታ ከታርገን ይቺን ሰሌክሽን ብቻ ከፈለግኩኝ እንዴት እንደማድረግ ነው የሚነግረን። እዚህ ጋር ደግሞ ከለራችንን ከፈለግን አሁን የዚህ ብርቱካናማ ከለር ከፈለግኩኝ ይህነክቼ አልትነክቼ ራሱ ከለሩን ይቀይርልኛል የዚህ ማለት ነው። ይሄ ደግሞ ሪፔር ይባላል። ለምሳሌ እንደዚህ እንደምታዩት አሁን ስናኩት ራሱ ባክግራውንዱን አይቶት ራሱ ከለሩን ይቀይረዋል ማለት ነው። ቀጣይ ደግሞ ብራሽ ቱል ይባላል። ብራሽ ቱል በጣም የሚያስፈልገን ቱል ነው ከለር ባክግራውንዱን ለመቀየር ምናምን። ባክግራውንድ ለመቀየር ደግሞ እዚች ጋር የምታዩት ሌየር ከላይ ወደ ታች እያደረግን ነው የምንቀይረው። ሌላ ደግሞ እዚች ጋር እንደምታዩት ከለር ከአንድ ቦታ ብርሃና ወደዚህ ፀሐይ ከወጣትም ከዚህ ወደዚህ ለማድረግ ምናምን ይህን በተን እንጠቀመ። ሌላው ደግሞ ጋሽን ብለር ይባላል። ብለር ለማድረግ ብለር ቱል ትንሽ ብለር ነገር ብለር ራሱ ውበት አለው። ሌላው ደግሞ ሰርች ዶጊ ቱብ ይባላል። ዶጊ ቱል ይህን ያክልም አላውቀውም። ሌላው ደግሞ ታይትል ይባላል። ታይትል ደግሞ ታይትል ለመጻፍ ምናምን ያስፈልገናል። ቲ ደግሞ ሳይዝ ምናምን ሬክታንግል ምናምን ምናምን ለመስራት ያስፈልገናል። ይህ ደግሞ ሬክታንግል ይባላል። እንደዚህ ሙሉ ባክግራውንድ እንደዚህ ለመስራት እንደምታዩት። ይህ ደግሞ ሙቭመንት ከአንድ ቦታ ይዘ ነው ወደ ሌላ ቦታ ማንቀሳቀስ ከፈለግን። ይህ ደግሞ
እንትን ዙም ኢን እና ዙም አውት የምታረጉበት በተ ማለት ነው። አሁን እኔ ታይትል ለመጻፍ ከፈለኩኝ ቲ የምትለዋን ነካና አሁን እዚች ጋር እመጣና ፔስት ካርድ ይጽፋል። PST ካርድ ይጽፋል። አሁን ኢን ነገር ነጻፍኩት ማለት ነው። ሪሳይዝ ለማድረግ ከፈለኩኝ ኢን ሰሌክት አድርጌ ሪሳይዝ ከላይ ታያይታላችሁ እሱን እንጨምራለን ማለት ነው። ኢን ያከለም ሪሳይዝ ካላረጋላችሁ ኮንትሮል ፕላስ ቲ ትነኩና ጫፋን ትይዙና ማተለክ ትችላላችሁ እስከሚመቻችሁ ድረስ ማለት ነው። ከዛ እዚህ ጋርም እንደምታዩት ታይትል ባር መጥቷል። ምን አይነት ካለ እንደምፈልጉ ምናምን ያማረጣችኋል። ለምሳሌ እኔ ወደ ቡኒ አይነት ካፈለኩኝ ቡኒ አረጋዋለሁ። ሁለተኛ ደግሞ የከለር ስታይላችንን መቀየር ዊንዶውስ ምናምን እንደምትማሩ ተማሪዎች በጣም ይጠቅማቸዋል ማለት ነው። አሁን ለምሳሌ ኤኛው ከተመቸኝ ኤኛውን አረጋዋለሁ ማለት ነው። እዛ እንደምታዩት ሲጋር መተዋትን ራይት በተን ከነካችሁ በኋላ ነው እንዳትሳሳቱ። ራይት በተን ከነካችሁ በኋላ ዘይ ሙቪንግ ቱል ይባላል። ሙቪንግ ቱል ሰን አሁን ኤን ነክተን ኤን ሙቭ ስናረጋው ሌየሩ ነው ሙቭ የሚያረጋው። ግን እርግጠኛ መሆን ታይትሉን ነው ማንቀሳቀስ የምፈልገው የትኛውን ነው ማንቀሳቀስ የሚፈልገው በደም ማውቅ አለብን ማለት ነው። እንደምታዩት እዚህ ጋር ጽፈናል። እዚህ ጋር ደግሞ አጀስትመንት የሚላል አጀስትመንት የምትለው እዚህ ጋር ደግሞ ከሌላችሁ ዊንዶውስ ተገባችሁን እዚህ ጋር አጀስትመንት የሚላል ማለት ነው። እሱን ስናኩት እዚህ ጋር ይመጣል። ብራይትነስ እንዴት ነው የቪዲዮ እንዴት ነው ጥራ ደብዘዝ ምናምን ማለት ያለበት ምናምን ብለን እዚህ ጋር እናስተካክላለን። እንደምታዩት ኮንትራስትም ይነግረናል። አሁን እዚህ ይበቃል ማለት ነው። እንትንም አለ ካርፍስም አለ። በቃ ያንዳንዱ ነገር አጀስት ለማስተካከል ከፈለጋችሁ ይህ መጠቀም። አሁን እዚህ ችለ ከሪክታንግሉ ከጀርባውን ከተመችን አሁን ችለሽ አድርጌ ጫን ምልና ፔስት ካርፍሉን እንደዚህ ያደርጋለሁ ማለት ነው። ገባችኋ? አሁን ነጭ ከለር አልፈለግኩም የላምበርጊኑን ከለር ነው የፈለግኩት። ከተካላት ይህን ነገር መጀመሪያ እንደነገርኳችሁ ሁሉ ከመረጣችሁ በኋላ ኢንተር ወይም ራይት መንካት አለባችሁ ማለት ነው። ራይት ከነካችሁ በኋላ ይህን ሬክታንግል የሚለውን እንነከውና እንደምታዩት ደብል ክሊክ ካረጋችሁ ወደ ኢፌክት ይከታል። አንድ ክሊክ ካረጋችሁ በኋላ አልት ትነኩና እያያችሁት ነው አልት ቺ ፔን ቱል ወይም እዚች ጋር የምትታይ ፔን ቱል አለች ቅድም ይገናት ማለት ነው። አሁን ጠፍታቢ ነው ከይቅርታ ጋር የሱጋር ነሻን ጂፒንቱ በቃ ቀደም ቪዲዮ ኒዩት ደግማችሁ ከዛ አልትን መንካት እንችላል። አልትን እነካና ይህን ነገር ከነካን ፒክቸሩ መረጠልን የመኪናውን ፒክቸር ማለት ነው። እንደምታዩት እዚህ ጋር ከፈለግንም ይህን እነካውና አልት ነክተን ደቅ ያያችሁት ነው። ሳኤን ከመረጥን በኋላ ፊል የሚለውን ያው ቁጭ በክቡ አማል ማለት ነው። ያያችሁት ነው። አሁን የላምበርጊኒውን ከለር አድርጎልናል ማለት ነው። እንደምትት ከዛ ፊደሉ ሴት አለ አንተ ምን ሆነ ነው ልትሉት ሪክታንግሉን ሌየር መጀመሪያ ፊደል እንዲታየን ከታች ወደ ላይ ስናረገው እንደምታዩ ቤስት ካር የሚለው መጥቷል። ለማተለቅ ምናምን ከፈለጋችሁ ደግሞ ኤዲቲንግ የሚለው ውስጥ ገብና አይ ቲንክ ነገር ረስቻለሁ። ግን አንዳንድ ሰዎች ሲያወሩ ፊታቸው ምናምን ይተልቅም አለ። እሱ ደግሞ በሌላ ቪዲዮ ነግራችኋለሁ። ዛሬ እንዴት ታይትል እንደምታረጉ ለዩቲዩባችሁ እንዴት እንደምጽፉ አማርኛም እንዴት እንደምጽፉ። አማርኛ ለመጻፍ ቀላል ነው። ታይትል እንነካና እዚች ጋር እናረጋትና ይህን የምታዩትን ምን እናረጓለን ፓወር ግዝ ኮዱ አለኝ ፓወር ግዝ ኮዱ 1 ፖርቱ 43 የሚላል እነሱን አድርገን ካልጻፍን አማርኛ ይጽፍልንም ማለት ነው። ደግሞ የምንጽፈው ዊንዶውስ ማይክሮሶፍት ኦፊስ ላይ አማርኛችንን ከጻፍን በኋላ እሱን ሰሌክት እናረግና ኮፒ እናረገውና እዚች ጋር ራይት ክሊክ አድርገን ፔስት ማድረግ ነው። እንደምታዩት አሁን ኮፒ ስላላረኩት ነው ፔስት ማድረግ ነው። ተጠንቀቁ እነዚህ ፓወር ግዝ ኮዱን ምናምን መሆኑን አረጋግጡና ሙሉ አማርኛ መጻፍ ትችላላችሁ። ግን ስታይል የምትቀይሩበት ነገር ብዙም አልሰራውም እሱ ላይ
በደንብ ሪሰርች አረጋለሁ። የዛሬ ቪዲዮአችን እኔን መስል ነበር። ከወደዳችሁት ላይክ፣ ሰብስክራይብ፣ ሼር ያረጋችሁት ተባበሩን። ፒፕል ኦብዘርቭ እንደውል ጊዜ ሞዳችኋለሁ። ቻው።